ቀን አዲስ የለቱ ኮከብ ከመድረኩ በኋላ ወደ 26 ሚዲያዎች ኢንተርቪው ለማድረግ ሲሻሙ የነበሩበት ሁሉም ክልሎች ከመቀመጫቸው ተነስተው ያጨበጨቡለት የጤና ሚኒስቴር ከፍተኛ አመራሮች ትልቅ ዕውቅና ትልቅ ክብር የሰጡት በምስራቅ አፍሪካ ሴንተር ኦፍ ኤክሰለንስ ለመሆን እየተጋ እየደከመ ያለ ተቋም እየጠራውት ያለውት ከአስር ሆስፒታሎች አይደለም ከአራት መቶ ሆስፒታሎች በገለልተኛ አካል ቫሊዴት ተደርጎ ለመቶ በቀረበ ውጤት መቶ ለመስጠት ጨንቋቸው ነው ለመቶ እጅግ በቀረበ ውጤት እንደ ሀገር አንደኛ እንደ ክልል አንደኛ የሁላችን ኩራት የሁላችን አምባሳደር ወራቤ ኮምፕሬንሲቭ ስፔሻላይዝድ ሆስፒታል ወራቤ ኮምፕሬንሲቭ ሆስፒታል ሞራል እየሰጣችሁልን ሞራል እዚህ 750 ሺህ ብር እዚሁ ደግሞ ከክልሉ መንግስት ጤና ቢሮ የ750 ሺህ ብር የዋንጫና የሰርተፊኬት ሸላሚ ይሆናል ማለት ነው